የሳምንቱ ልዩ የትንቢት የፈውስና ነጻ የሙጣት ፕሮግራም እሁድ መጋቢት 25 እና ማክሰኞ መጋቢት 27 በቢሾፍቱ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 1 ወንደርስ አጥቢያ ይካሄዳል። በእነዚህ ቀናቶች እግዚአብሔር በቀባው ባሪያው አልፎ በቃሉ ብዙዎችን ያጽናናል፣ ለብዙዎችም ፈውስና ነጻ ሙጣት ይሆናል። አሜን። አጥንትን ካጥንት ጋር አጋጠሙ። Jesus. Thank you. Jesus የተባረከ ይሁን። አረ ጨብጨባልልታ አረኔስ ድል ነው የሚታየን አረኔስ ከፍታ ነው የሚታይ እኮስ ድል ነው የሚታየን አረኔስ ድል የሚታየ ተራመድ ዘመስከን እንጂ የእባቡን ድምጽ አው ቤት ውስጥ እኔ እናሷ አንድ ቀን እንደዚህ እየጸለይን ይያለ እንደዚህ ያድርጓት እንደ እባብ ይጮሃል አንሳው ይበቃሃል። ሎክ እባብ ሰዓት አልቋል። ከዛሬ ጀምሮ በዚች እህት ላይ መሰንበት መቆየት ለአንድ ማይክሮ ሰከንድ አትችልም። ይሄን ጨለማ ከላይዋ ላይ አሁን ይመታል። ባስቸኳይ ሎክ ሊገላት አየ ፊል ለፊታችን ሊያንቃት ይፈልጋል። ፊል ለፊታችን your time has expired. እኔ በእግዚአብሔር ጣት አጋንንትን የማውጣ ከሆናል this is a finger of god እግዚአብሔር አምላክ እኔ በእግዚአብሔር ጣት አጋንንትን የማውጣ ከሆነ እንግዲያውስ እግዚአብሔር መንግስት ወደናንተ ቀርባለች አለ ኢየሱስ። አሜን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አው ፍሪ። እናንተም እግዚአብሔር አምላክ ባዘጋጀላችሁ በእነዚህ ቀናቶች በቤተ ክርስቲያናችን በመገኘት በረከት ወንሰዱ። እግዚአብሔር ዛሬ አትፍሩ ይላችኋል። አሜን። ፈጽሞ ደግሞ አትታወኩ ይላችኋል። በምታዩት ነገር ደግሞ አደንግጡ ይላችኋል። ዛሬ የሚያስደነግጣችሁን ያባረርና አይዟችሁ እኔ አለሁኝ ይላችኋል። ሃሌሉያ። አትፍራ ያለው እግዚአብሔር ራሱን ታምኖ እንጂ ሁኔታዎችን አይቶ አይደለም። አሜን አሜን አሜን። ምክንያቱም በራሱ የታመነ የነገስታቱ ንጉስ በፊታችሁ የቆመው የትኛውም አስጨነቃችሁ ነገር የትኛውም የከበባችሁ ነገር ወየው ሰጠምኩበት ያላችሁት ነገር ሁሉ ላይ ማውጣት እንደሚችል ስለሚያውቅ ነው። አሜን። ጠላቶቻችን የትኛውም የራሳቸውን ነገር አስተካክለው እንድንፈራ የትኛው ወጥመድ አዘጋጅተው የትኛውም ተራራ በፊታችን ቢገነቡ እግዚአብሔር እንዲህ ይላል፣ አንተ ተራራ በዝሩባቤል ፊት በልጄ ፊት ደልዳላ ሜዳ። በለቱ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እንዲሁም ነቢይ ሳራ አብዱራሂም እናንተን በቅባት በኃይልና በሞገስ ያገለግሏችኋል። ታዲያ ምን ይጠብቃሉ? መጋቢት 25 እና መጋቢት 27 ከጧቱ 1 ሰዓት ጀምሮ በደብረ ዘይት የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 1 አጥቢያ በመገኘት የዚህ ድንቅ መለኮታዊ ጉብኝት ተካፋይ ይሁኑ። አድራሻችን ቢሾፍቱ ቀበሌ 02 ቃጅማርል ድያ አካባቢ እንገኛለን። ሁላችሁም ተጋብዛችኋል። ከቅባቱ ፍረት ተነሳ ቀንበር ይሰበራል። I'm 19 TV.